will lead us together for a healthier world? And ladies and gentlemen, who will be the next Director General of the World Health Organization? Tedros, ladies and gentlemen, thank you very much. ክቡራትና ክቡራን ተመልካቾቻችን የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም ባለፈው ዓመት May 24, 2016 ጄኔቫ በሚገኘው የተባበሩት መንግስታት ድርጅት ባደረጉት ጋዜጣዊ መግለጫ ላይ ለወርልድ ሄልዝ ኦርጋናይዜሽን ዳይሬክተር ጄኔራልነት እንደሚወዳደሩ በይፋ አስታውቆ ነበር። በዚህም ጋዜጣዊ መግለጫ ላይ የኢትዮጵያ ጤና ጥበቃ ሚኒስትር ዶክተር ከስተ ብርሃን አድማሱ፣ የአፍሪካ ዩኒየን ኮሚሽን ሊቀመንበር ዶክተር ድላሚኒ ዙማ፣ የአልጀሪያው የጤና ጥበቃ ሚኒስትር አብደልማዲክ ቡዳፍ ተገኝተው ነበር። የወርልድ ሄልዝ ኦርጋናይዜሽንም ለዳይሬክተር ጄኔራልነት የሚወዳደሩትን እጩዎች ስም ያሳወቀው በሴፕተምበር 23, 2016 ነበር። ለውድድር የቀረቡትም እጩዎች ዶክተር ፍላቪያ ቡስትሮ ከኢጣሊያ፣ ፕሮፌሰር ፊሊፕ ዱስቲ ብሌዚ ከፈረንሳይ፣ ዶክተር ዴቪድ ናባሮ ከግሬት ብሪቴን፣ ዶክተር ሳኒያ ኒሽታር ከፓኪስታን፣ ዶክተር ሚኮሎስ ዞስካ ከሃንጋሪና እንዲሁም ዶክተር ቴዎድሮስ አድሃኖም ከኢትዮጵያ ነበሩ። እነዚህም ስድስት ተወዳዳሪዎች ለወርልድ ሄልዝ ኦርጋናይዜሽን ዳይሬክተር ጄኔራልነት በቂ መሆናቸውን በተለያዩ ሁኔታዎች ዘመቻ አድርገው ቆዩ። በኋላ የወርልድ ሄልዝ ኦርጋናይዜሽን በኖቬምበር 1 እና 2 ባደረገው ጠቅላላ ስብሰባ ላይ በመገኘት ለወርልድ ሄልዝ ኦርጋናይዜሽን ዳይሬክተር ጄኔራልነት በቂ መሆናቸውን ለጉባኤው አስረድተዋል። ከአባላትም ሀገራት ለቀረበላቸው ጥያቄ መልስ ሰጥተዋል። ተመልካቾቻችን፣ የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት ዶክተር ቴዎድሮስ አድሃኖም ለወርልድ ሄልዝ ኦርጋናይዜሽን ዳይሬክተር ጄኔራልነት እጩነታቸውን እንዳሳወቁ በውጭ የሚገኙ አንዳንድ ተቃዋሚዎች ዶክተር ቴዎድሮስ አድሃኖም የወርልድ ሄልዝ ዳይሬክተር ጄኔራል መሆን አይችሉም በማለት ያው የለመዱትን የኢንተርኔት ዘመቻ ጀምሮ ነበር። እነዚህ አንዳንድ ተቃዋሚዎች ዶክተር ቴዎድሮስ አድሃኖም የወርልድ ሄልዝ ኦርጋናይዜሽን ዳይሬክተር ጄኔራል መሆን አይችሉም እያሉ ሲቃወሙ የነበሩት ዶክተር ቴዎድሮስ ችሎታ የላቸውም ብለው ሳይሆን ያው የተለመደውን ፖለቲካ በማስተካከክ ነበር። ተመልካቾቻችን፣ ከጥቂት ወራቶችን በፊት ኢትዮጵያችን ለተባበሩት መንግስታት ድርጅት የሴኩሪቲ ካውንስል ተለዋጭ አባል ሆና ለውድድር በቀረበችበት ጊዜ እንዲሁ አንዳንድ ተቃዋሚዎች ኢትዮጵያ በወያኔ መንግስት ለምትገዛ የሴኩሪቲ ካውንስል አባል ሆና መመረጥ የለባትም በማለት እንዲሁ ፖለቲካን ያዘለ ከፍተኛ ተቃውሞና ዘመቻ ቢያደርጉም የሚሰማቸው ስላልተገኘም ኢትዮጵያችን የተባበሩት መንግስታት ድርጅት የሴኩሪቲ ካውንስል ተለዋጭ አባል ሆና እንድታገለግል በመመረጥ ከዚህ ካዝኖር ጀምራም ኢትዮጵያችን በተባበሩት መንግስታት ድርጅት የሴኩሪቲ ካውንስል ውስጥ ያገለገለች ነው። We will now continue our consideration of agenda item 4.1, post of Director General. I wish to announce the outcome of the open meeting during which the Executive Board decided on the names of the candidates on the shortlist. Before reading the list, I wish to underline how much the members of the board were impressed by the quality of all the candidates. It is indeed a tribute to this organization that highly competent and distinguished individuals have shown interest in the post to be filled. This has made the task of establishing a shortlist particularly difficult for board members. Nevertheless, the task had to be accomplished, and the board has indeed established a shortlist of 5 candidates, whose name I shall now read in alphabetical order. Dr. Tedros Adhanom Ghebreyesus, Dr. Flavia Boustreou, Professor Philippe Dostblazy, Dr. David Nabarro, ዶክተር ሳኒያ ኒሽታር። ተመልካቾቻችን፣ ምንም እንኳን አንዳንድ ተቃዋሚዎች ፖለቲካን አስተካከው ዶክተር ቴዎድሮስ አድሃኖም ለወርልድ ሄልዝ ኦርጋናይዜሽን ዳይሬክተር ጄኔራልነት እንዳይመረጡ ከፍተኛ ዘመቻ ቢያደርጉም ይሄውስ ካሁን የሚሰማቸው አላገኙም።
ተመልካቾቻችን 34 አባላት የሚገኙበት የWorld Health Organization Executive Board በትናንትናው ቀን ማለትም አርብ January 25, 2017 ለእጩነት የቀረቡትን አምስት ተወዳዳሪዎች ኢንተርቪው ካደረገ በኋላ ለመጨረሻ ውድድር የሚቀርቡትን ሶስት እጩዎችን መርጧል። እነዚህም ለመጨረሻ ጊዜ የሚወዳደሩት ወይንም ፋይናል ኖሚኒስ ዶክተር ቴድሮስ አድሃኖም ከኢትዮጵያ፣ ዶክተር ዳቪድ ናባሮ ከግሬት ብሪቴን፣ ዶክተር ሳኒያ ኒሽታር ከፓኪስታን ናቸው። የWorld Health Organization አባላት የሆኑት ሀገሮች ከሜይ 23 እስከ ሜይ 31 2017 በሚያደርጉት የWorld Health Organization ጠቅላላ ጉባኤ ላይ ከነዚህ ሶስት እጩዎች መካከል አንዱን ለWorld Health Organization ዳይሬክተር ጀነራል ይመርጣሉ። እንግዲህ ይህን ሁሉ ዘመቻ አልፎ ለዚህ ለፋይናል ውድድር መብቃት ቀላል ነገር አይደለም። ተመልካቾቻችን ይህንን በተመለከተ ብዙ ፕሮግራም ማቅረብ ይቻላል፣ ግን እስቲ እስከ ሜይ 2017 ድረስ እንጠብቅ። የዛን ጊዜ ሰፋ ያለ ፕሮግራም ይዤ ቀርባለሁ። በዚህም አጋጣሚ ለዶክተር ቴዎድሮስ አድሃኖም እና ለረዳቶቹ በሙሉ እንኳን ደስ ያላችሁ እላለሁ። ምክንያቱም ይህን ሁሉ አልፎ እንደገና ለፋይናል እጩነት መቅረብ በጣም ከፍ ያለ ነገር ነው። ለዶክተር ቴዎድሮስ አድሃኖምም መልካም እድል እመኛለሁ። ክቡራትና ክቡራን ስለ ተከታተላችሁ በጣም አመሰግናለሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሆኑልኝ።